ja, ጦርነት የሚከፍቱት በሰው ቂጥ ብለን እንትን ብለናል እና ምንድነው ሴቶች ለምንድነው መኪና ሲያዩ ኦ የኔ ወንድም ሂድዛ ጨርሰናል እኮ እኛ በቃ ጨርስ ማስጠላችሁ በእናታችሁ ውሸታሞች የማንም መድኃኒት አይደለም እኔ ማንም የራሴ መድኃኒት ነኝ ጨርሻለሁ አሁን እኔ የምፈልገው ምንድነው ጦር ሜዳ ጦርነት የቂጥ ጦርነትና የወንድ ጦርነት ነው ማለት ሴቶች ምን ሲያዩ ነው ወንድን የሚወዱት ምን ሲያዩ ነው ወንዶቹ ቂጥ ሲያዩ ነው ያው ቂጥ ሲያዩ ዴ ብለው ከተጠመዘዙ በቃ ጉድ ፈልቶ በቃ ገደል የሚገቡበት ጊዜ አለ እና ወንዶችስ ሴቶችስ መኪና ነው አይደል እስቲ ሴቶች ምንድን ነው የሚወዱት ሀብታምና መኪና ሀብቴ አሁን ሴቶች ተናገሩ የምትናገሩትን ዝም ብላችሁ እኔ እብላችሁ አንድ ነገር አለ የኔ ፕሮግራም እኔን ለማድነቅ አይደለም አንድ እኔ ማንም እንዲያደንቀኝ ማንም እንዲጠላኝ አልፈልግም ይሄ ቴማዬ ምንድነው ለምንድን ነው ሴቶች ወንዶችን የሚወዱት መኪና ለምንድን ነው ሴቶች መኪና ሲያዩ ገደል የሚገቡት ብንልስ ልክ እንደ ወንዶቹ መኪና ካዩ ተሰቅለው የትም ነው የሚሄዱት ሀብታም ካዩ የትም ተሰቅለው ነው የሚሄዱት እና እኔ የምፈልገው እዚህ ውስጥ ስትገቡ ያ እዚህ ስትመጡ እኔ ጋራ ገዝቶናቸው ስትመጡ እኔ መኪና እወዳለሁ ምክንያቱም የሚለው ነው እንጂ መኪና የማትወዱ ከሆነ መግባት የማያስፈልግባቸው መኪና እወዳለሁ ምክንያቱም ብዙ ሴቶች መኪናና ብር ሲያዩ ነው ገደል የሚገቡት ኦኬ ስለዚህ ሴቶች ትገቡና አዎ መኪና እንወዳለን ምክንያቱም አዎ ገንዘብ እንወዳለን ምክንያቱም ይሄ ነው ብላችሁ እንድት ሀይ ሞኬ እንዴት ነህ ጽሁፉ አይታየኝም በጣም ላይት ስላለ እዚህ ጋር ብዙ ጽሁፍ አይታየኝም መኪና ውስጥ እባብ እንዳለ ስለማያውቁ ነው ኦኬ ወንዶች ምን ታደርጋላችሁ? እኔ የጠየኩት ሴቶችን ነው። ለምን ወንዶች ምንድን ነው የምታደርጉት? ለምን አትወጡ? ዛሬ የወንድ ፕሮግራም አይደለም። ወንዶች ውጡ። ምን ታደርጋላችሁ? የወንድ ፕሮግራም በቀደም አስተላልፌያለሁ። አሁን የሴቶች ፕሮግራም ነው። ሴቶች ናቸው መናገር ያለባቸው። እና ፕሊስ የገባችሁ ወንዶች እንድትወጡ ሞላችሁት። ሙኬ አመሰግናለሁ የኔ ልጅ። እንዴት ላስገባ? ወንዶቹ ገብተው ቁጭ ብለዋል። ጉድ እኮ ናቸው። አረ ውጡ። ወይ ምንድን ነው ታረጉት? እኛ እኮ ሴት ነው የጠየቅነው ወንድ አይደለም። ሄሎ እንዴት ነው እናንተ ወንዶች ግን ችግር አለባችሁ እንዴ? ሄሎ ሄሎ ወንድ አልፈልግም ሴት ነው የምፈልገው። ዱርዬ የኔ ጌታ ቴንኪዩ። እንዴ ወንድ አልፈልግም ወንዶች። ሄሎ እኔ ወንድ አይደለም አስቴት እንዲሰጥ የምፈልገው ሴቶች። ስለዚህ ወንዶቹን ልቀበል ፕሊስ። ወንዶቹ ሞልተውታል። ሄሎ ሃሎ ትንትዬ ሃይ ጤንኳን እንኳን ደህና መጣሽ። እንኳን ደህና ቆየሽኝ። እንዴት ነሽ? በጣም ነው የምወድሽ የኔ ጀግና የኔ አንበሳ። አመሰግናለሁ። እግዜር ይስጥልኝ። ወላይ በጣም ነው የምወድሽ። አመሰግናለሁ። ኦኬ ቴማው ምንድን ነው መሰልሽ? አሁን ምንድን ነው ሴቶች መኪና ሲያዩ ገደል የሚገቡት? እኔ መኪና ሳይ ገደል አልገባም፣ ግን ባሌ እንደዛ ከሆነ ይሄ አንቺን አይመለከትሽም ማለት ነው። ቴማው የሚመለከታቸውን ነው የሚመለከታቸውን ወይንም ደግሞ አይ
እኔ የምፈልገው እኔ ብር ሳይ ነው ወይንም ደግሞ መኪና ሳይ ነው የሚለው ነው እንጂ ይህ አንቺን አይመለከትሽም። እሺ የሆነ ነገር ልንገር። ቴንክ ዩ። ምንም ነገር መስማት አልፈልግም። በቃ ኦኬ እሺ በቃ ይህን እሺ በተመለከተ ነው እሺ ፕሮግራሙ የሚመለከታቸው ባለ ጉዳዮቹ ናቸው። ሌላ ምንም አይነት ነገር መስማት አልፈልግም። ፕሊስ በቃ እንዴት ነው አንድ ሰው ይህንን እፈልጋለሁ ፕሮግራሜ ይሄ ነው ካላችሁ፣ አሁን የምንማረው ማትስ ነው፣ ሂሳብ ነው፣ ሳይንስ አይደለም። ስለዚህ ስለ ማትስ ነው። አንድ ሁለት ሶስት ከመቶ እስከ ሚሊዮን አለቀ። ፕላስ ማይነስ እዚህ ኳልቱ ብላችሁ ውጤቱ ቁጭ ማለት። አሁን የዛሬ ፕሮግራም አንድ ወንዶች የምትባሉ ውጡ፣ ቁጭ ብላችሁ አዳምጡ። ሁለት ሴቶች ትገቡና ብር የምንወደው ለዚህ ለዚህ ጉዳይ ነው። ብር ያለው ሰው ያምርበታል፣ ወይም ወንድ ልጅ በብር ነው የሆነ በቃ አላለ ከብር ጋር ከሀብት ጋር ሁሉ ምናምን ብላችሁ ለማብራራት ሞክሩ። እኔም ራሴ መለስኩት። እንደ 19 እኔ እኮ እሺ፣ ግብ አስቲ ወንድ ምን ታደርጋላችሁ? ሄሎ ጂጂ። ኦኬ ሀይ፣ ሰላም ነው? እግዚአብሔር ይመስገን። እንዴት ነህ? ደህና አልሐምዱሊላህ። በጣም አደንቅሻለሁ። በጣም ሁሉ ደስ አለ። አመሰግናለሁ። በምጠይቅው ጥያቄ ላይ ደግሞ ሴት ልጅ እንዴት ብር ስታይ ነው መኪና ስተገደል የምትገባው የምትይው ትክክል። እዚህ ጋር ብር ብቻ ሳይሆን ፍቅር አስፈላጊ ነው። እንደዛ ይመስለኛል እንደኔ እንጂ ብር ብቻ ብር ስላለው ብቻ ብር አይተሽ ተገባሽ፣ ነገ ብር ሲያለቅ ደግሞ መውጣት አይሆንም። አዎ ጥያቄው ግን እሱ አይደለም። ጥያቄው አሁን ብርና ፍቅር የሚለው ሳይሆን ለምንድነው ሴቶች አሁን ለምሳሌ ወንዶቹ በቀደም ስናስ ከኋላሽ ያለው እዚህ በቀደም አይተሽ ነው ወንዶቹን ስንጠይቅ ለምንድን ነው ወንዶች ቂጥ የሚወዱ ሲባሉ፣ ቂጥ የሚወዱ ወንዶች ማለት እና ቂጥ ለዚህ ይጠቅማል፣ ቂጥ ለዚያ ይጠቅማል፣ ቂጥ ጥሩ ነው፣ ቂጥ ብለው ተነገሩ ወንድ። አሁን ደግሞ እናንተ ሴቶች ለምንድን ነው ሴቶች ብር የምትወዱት ብዬ ስል ብር ለዚህ ይጠቅማል፣ መኪና ለዚህ ይጠቅማል ብላችሁ እንድትመልሱ ነበር። ትክክል። መኪናም ቤትም ብርም ለዚህ ለዚህ ነገር አሁን ለሁሉም ነገርሽ ብር ጠቃሚ ነው። ኖ መኪና ብቻ መኪና ወይ ብር መኪና ከሁለት ነው። አንዳንዱ መኪና ነው መኪና ቆንጆ ጋር ለፍሬን ቆንጆ ሴት በመኪና ሲያሽከረክር ይውላል። እንዲህ ያለ ነገርማ አይቻልም አይቻልም። መኪና ብቻ ቤት ሳይኖረው እንዴት ብሎ ሰውን እያሽከረከረ ይኖራል? ኦኬ በቃ አሁን ጥያቄ አልገባሽም ማለት ነው። ኦኬ ለማንኛውም ላስተካክለው እና ከዛ በኋላ ትገበያለሽ። በደንብ ላስረዳችሁ የገባችሁ አልመሰለኝም። ሴቶች ለምንድን ነው መኪና ሲያዩ መኪና ውስጥ ቁጭ ያለ ወንድ ሲያዩ ቦርጫም ይሁን አጭር ይሁን እግሩ ቆራጣ ይሁን አስቀያሚ ይሁን በቃ ዘለው ይገባሉ? መኪናውን ብቻ ነው የሚያፈቅሩት ወይስ ሰውየውን? አይታወቅም። ስለዚህ ለምድ ሴቶች ሴቶች ለምንድን ነው ብር ስታዩ ገደል የምትገቡት? መኪና ብር ቤት አይጨምርም። ያ መኪና ካለው እንደፈለገ ማድረግ ይችላል። ባያበላችሁም ታስረጃቸው አይገባቸውም። ታዲያ እንዴት ላስረዳ? በብዛት አይታችሁ እንደሆነ መኪና ካለው በቃ ሴቶች መኪና ካለው ወፍራም ይሁን ቀጭን ይሁን አጭር ይሁን ዝብዝብ ይሁን ቆማጣ ይሁን መኪና ብቻ ይኑረው። ያ መኪና ካለው እንደ ልቡ ሴቶችን ያሽከረክራል። እና ለምንድን ነው ትላንት በቀደም ሰዓት ከትላንት ወዲያ ነው አይደለ? ከትላንት ወዲያ ወዲያ ሴቶች ወንዶችን ስንጠይቃቸው ወንዶች ለምንድን ቂጥ ሲያዩ ገደል የሚገቡት ብለናል አይደለ? መኪና ይዘው ብለው ገደል ይገባሉ። እና ለምንድን ነው ወንዶች ቂጥ ሳይ ገደል እንደሚት? ብዙ ወንዶች ገብተው የቂጥን ጠቃሚነት እና ቂጥ እንዴት ጥሩ እንደሆነ ተናግረዋል። አሁን ደግሞ ሴቶች ለምንድን ነው መኪና ስታዩ አጭር ይሁን ወፍራም ሰው ይሁን የሰው ጅብ ይሁን ሲሄድ አላያችሁትም? ምናልባት ሲነሳ ከመኪናው ሲወርድ እኮ የጅብ እግር ሊኖረው ይችላል። መኪና ካለው ግን ትወዳላችሁ። ብርም ሀብታ ማለት ብር ደግሞ ካለው ከሁለት አንዱ እና እዚህ ላይ ገብታችሁ ለምን መሰለሽ ጂጂ መኪና የሚጠቅመው ምናምን ብላችሁ ስተስ እኔ በሆነ መልሰው ነበረ። ግን እኔ ጠያቂ እንጂ ይመላሽ አይደለሁም። ለዛ ነው
ሄሎ፣ ሄሎ ጤና ይስጥልኝ። ሄሎ ወይዬ፣ ሄሎ፣ ወይ አይሰማም? ይሰማል። መኪና ለምንድን ነው ሴቶች መኪና የሚወዱት? ነው ያልሽው? አይኔዎች እንዴ! ማን በእግሩ መሄድ ይፈልጋል? ማን አዋራ እየጠጣ ይፈልጋል? እግረኛ ወንድ ሲጀመር እኔ አይመቸኝም በበኩሌ። መኪና ማን በእግሩ ይሄዳል? ማን አቧራ ይጠጣል ነው? እሱ እኔ እንደዛ ነኝ።